ሰላም ጤና ይስጥልኝ ወደ ኩሽና ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔም አለሁ። እንኳን ለገና በዓል በሰላም አደረሳችሁ። በዓሉ የሰላም የጤና እንዲሆን እየተመኘውላችሁ ዛሬ ደግሞ በጣም ቆንጆ በሆነ የኬክ አሰራር ተገናኝተናል። በእርግጠኝነት ትወዱታላችሁ ብዬ አስባለሁ። በጣም ልዩ የሆነ የሚያምር የቺዝ ኬክ እንሰራለን። አሰራሩን በጣም ቀላል ነው። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። እንዲሁም ደግሞ አስተያየታችሁን ጻፉልኝ። ለዚህ ቻናል ስትመጡ አዲስ ለሆናችሁ ደግሞ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ቪዲዮን እስከመጨረሻው እንድትከታተሉት ጋብዛችኋለሁ። በመጀመሪያ ለኬኩ ክረስት የሚሆነውን ለመስራት እንደዚህ አይነት የኦሪዮ ብስኩት ነው የተጠቀምኩት። ከዚህ ላይ ወደ 35 የሚሆነውን መፍጫ ውስጥ አስገብቼ ፈጨዋለሁ። ከተፈጨው ብስኩት ላይ ለበኋላ ኬኩን ለማሳመር የምጠቀምበትን ወደ 2 ማንኪያ የሚሆን አስቀምጣለሁ። ከዛ በመቀጠል ምንም አይነት ጨው የሌለው 5 የሾርባ ማንኪያ የሚሆን የቀለጠ ቅቤ ጨምርበታለሁ ማለት ነው። ቅቤው የሚረዳን የብስኩቱን ዱቄት የኬኩን ክረስት ነው የምንሰራበት ቅድም እንዳልኳችሁ እና ዱቄቱ እንዳይበታተንና ስንጋግረው እንዳያስቸግረን ይረዳናል። ለዚህ ቅቤ ማድረግ መርሳት የለብንም። በመቀጠል ትንሽ ከቅቤው ጋር እንዲዋሃድ ፈጨዋለሁ። አሁን ይበቃዋል። ወደ ኬክ መጋገሪያው ላይ ገለብጠዋለሁ። የብስኩቱ ዱቄት የኬኩ መጋገሪያ ላይ ዙሪያውን ላይ እንዲሆን ስለፈለኩ እንደዚህ በብርጭቆ ደመደመዋለሁ። እናንተ ከፈለጋችሁ በእጃችሁ ማድረግ ትችላላችሁ፣ ግን ይሄንን መንገድ እኔ ቀላል ሆኖ ስላገኘሁት እንደዚህ ብትጠቀሙ ተመራጭ ይሆናል። በመቀጠል በ350 ዲግሪ ፋራናይት ለ10 ደቂቃ ኦቨን ውስጥ እናደርገዋለን። እሱ እስከሚበስል ክሬም ቺዛችንን እናዘጋጃለን። እንደዚህ አይነት 4 ክሬም ቺዝ ነው የተጠቀምኩት። እሱን ወደ ሳህኔ ውስጥ አረጋለሁ። በመቀጠል ከግማሽ ኩባያ ትንሽ የሚበልጥ ስኳር ጨምሬ ሚክስ አረጋለሁ ማለት ነው። አንድ ኩባያ የሚሆን ሳወር ክሬምም እጨምራለሁ። ይሄ የሚረዳን ኬኩ ደረቅ እንዳይሆን ያደርግልናል። ያው ሳወር ክሬም እንደሚታወቀው የምንጋግራቸው ነገሮች እርጥበታቸውን ይዘው እንዲቆዩና ክሬሚ ቴክስቸር እንዲኖራቸው ያደርግልናል። ለዚህ እሱንም አስገብቼ ሚክስ አረጋለሁ። በመቀጠል 1 ሻይ ማንኪያ ቫኒላ ጨምራለሁ። ከዚህ በኋላ 3 እንቁላልና 1 የእንቁላል አስኳል እንጨምራለን። እንቁላሉን አንድ በአንድ ነው የምንጨምረው። ያስገባነው በደንብ ሚክስ ካረግን በኋላ ቀጣዩን እንቁላል መጨመር እንችላለን። ትንሽ የኦሪዮ ብስኩትም እንደዚህ ሰባብሬ ወደ ሳህኔ ውስጥ ከትቼ አንድ ላይ አደባልቃለሁ። ከዛ የጋገርነው ክረስት አምጥቼ ወደ እሱ ውስጥ ጨምርና በ250 ዲግሪ ፋራናይት ለ1 ሰዓት ተኩል ኦቨን ውስጥ እናደርገዋለን። ኬካችን ከበሰለ በኋላ እንዳይሰነጣጠቅብን ከጋገርነው በኋላ ኦቨኑን አጥፍተን ኬኩ እዛው እንዳለ ሳይወጣ እንዲቀዘቅዝ ማድረግ ተመራጭ ነው እላለሁ። በመቀጠል በደንብ ከቀዘቀዘ በኋላ ለ4 ሰዓት ፍሪጅ ውስጥ እናቆየዋለን ማለት ነው።
ኬኩን ዲኮሬት ለማድረግ እንደዚህ አይነት ነጭ ቸኮሌት ተጠቀማለሁ ሙሉን አላረኩትም የሚበዛ ስለመሰለኝ ትንሽ አስቀርቻለሁ እሱ ላይ ግማሽ ኩባያ የፈላ ሄቪ ክሬም ጨምሬ አደባልቃለሁ ከዛ ትንሽ ከቀዘቀዘ በኋላ ኬኩን አምጥቼ ላዩ ላይ ያረግበታለሁ በመጨረሻም ትንሽ የኦሪዮን ዱቄት ለማሳመር ያህል ከላይ ነሰንስበታለሁ ማለት ነው ቪዲዮን እንዳያችሁት ለመስራት ቀላል ነበር ከወደዳችሁት ላይክ በማድረግ አሳውቁኝ ለሌሎች ሰዎችም እንዲደርሳቸው ሼር ማድረግ አትርሱ ለዚህ ቻናል አዲስ ለሆናችሁ ደግሞ እንደዚህ አይነት ቆንጆና ቀላል የምግብ አሰራር በዚህ ቻናል ይቀርብላችኋል የምታዩትን ከወደዳችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ ቪዲዮን እስከመጨረሻው ስለተከታተላችሁት እግዚአብሔር ያክብርልኝ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ